ሰላም ሰላም ጤና ይስጥልን የተከበራችሁ የሙዳ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን ወደ እናንተ የምናደርሳችሁ ዛሬ ላይ የተቆራረፈን የተጣላን ወይም ደግሞ ሌላ መጥፎ ስሜት ውስጥ ያለንና የተዘጋጋን ፍቅረኛሞች ወይም ደግሞ ባልና ሚስቶች ካለን በዚህ ጊዜ ላይ በተዘጋጋንበት በተራራቅንበት በተቆራረፍንበት ጊዜ ላይ በተለይ እህቶቼ ለባላችሁ ወይም ለፍቅረኛችሁ ለነበረው ሰው ወይም ደግሞ ላለየለት መለያየታችሁ ላለየለት ግን የተጣላችሁ ፍቅረኛሞች ወይም ባለትዳሮች እነዚህ ነገሮች መናገር የለባችሁም የሚል ሐሳብ አለኝ። እንግዲህ እነዚህን ሐሳቦች ወደ እናንተ የማድረሳችሁ ከዚህ ቀደም ተጣልተው እንደገና መታረቅ ያቃታቸው እነዚህ ንግግሮች በመናገራቸው እንግዲህ እንደገና እንዳይታረቁ ይሆኑና ስተታቸው የበለጠ ጎልቶ እስከ መጨረሻው እንዲለያዩ ያሳላቸው ፍቅረኞችን ታሪክና ተሞክሮ ነው የምነግራችሁ። ብልጥ የሆነ ሰው ከሌላ ሰው ችግር ይማራል የሚል ሐሳብ አለኝ። አዲስ የገባችሁ ሰብስክራይብ፣ ሌሎች ቤተሰቦቻችን ሼር፣ ላይክ አድርጉት። አሪፍ ነው ካላችሁ ሐሳቡ እንግዲህ ወደ ሐሳቡ ስናልፍ እነዚህን ነገሮች በተለይም በርቀት የምትገኙ ዛሬ ላይ የተጣላችሁ የተቆራረፋችሁ የተዘጋጋችሁ ካላችሁ እነዚህን ነገሮች ከተናገራችሁ የታመመውን ግንኙነታችሁን የበለጠ ተቀብሩታላችሁ ወይም ደግሞ እስከ መጨረሻው ተራራቃላችሁ ብዬ አስባለሁ። በመሃላችሁ ትንሽም እርሾ ካለች ያችን እርሾ ማጥፋት አስፈልጊ አይደለም። ነገር ግን እጣፋንታችሁ መለያየት ሆነ መለያየት ነው እንጂ የማያልፍን ቃል በሚያልፍ ቃል ላይ ተናግረን ሰዎችን ማስቀየም ወይም ደግሞ ለራሳችንም ደግሞ መጥፎ ስሜት እንዲሰማ ማድረግ የለብንም። የመጀመሪያው መናገር የሌለብን ነገር ወይም ደግሞ እህቶቼ መናገር የሌለባችሁ ልቤን ሰበርከው፣ በዚህ ምክንያት ህይወቴን እንዲያበቃላት አደረግ። ይህንን መናገር እንግዲህ ለተጣላችሁ በመጀመሪያ ቀን ወይም ደግሞ በዛው ጊዜ ብትናገሪ ችግር የለውም፣ ያው ስሜት ውስጥ ወይም ንዴት ውስጥ ስላለሽ ነው። ነገር ግን ከተጣላችሁ ከተኮራረፋችሁ ከአንድ ቀን ከሁለት ቀን ከጥቂት ቀናት በኋላ ይህን ነገር መናገር በጣም አስቸጋሪ ነው። ምክንያቱም በተቃራኒው ያለው ሰው ወይም አንቺ በዛ ሰዓት ላይ ነገሮችን የማብሰልሰልና ያለመርሳት አቅም አለሽ። በግርግር ሰዓት ግን ያንን መናገሩ ብዙ ላይ ፈርድብሽ ይችላል። ከዚህ በተጨማሪ ለምሳሌ እህቶቼ ታውቃለህ አይደለም፣ ወይም ደግሞ ላሳውቅ፣ አንተን ለመተካት በጣም ቀላል ነው። እኔ ወንድ ብፈልግ በሶስት ደቂቃ ውስጥ ሌላ ወንድ ማግኘት እችላለሁ ብትዩ በተጣላሽ ጊዜ ወንድ ልጅ በጣም አደገኛ ነገር ነው ብዬ አስባለሁ። ምንም ያህል እንኳን አንቺ ቆንጆ ጎበዝ አሪፍ ሴት ብትሆኝ ሁሉም ወንዶች የሚጓጉልሽ እንኳን ቢሆን ከፍቅረኛሽ ወይም ከባልሽ ጋር ስትጣይ እንደዚህ አይነት ንግግር መናገር በጣም አስፈላጊ አይደለም ብዬ አስባለሁ። ከዚህ በተጨማሪ እንግዲህ ቀደም ብዬ ጠቀስኩላችሁ ልቤን ሰበርከው ህይወቴ እንዲያበቃላት አደረግ ብለሽ መናገር ወንድ ልጅ ነገሩን ካለሱ መኖር እንደማትች፣ ስለዚህ ይሄንን በመወሰኑ ወይም ይሄንን በማድረጉ ካንቺ ጋር በመጣላቱ ትክክል እንደሆነ አድርጎ እንዲያስብና በሐሳቡ እንዲጸና የማድረግ አቅም አለው። ሁለተኛ አደገኛ መናገር የሌለብሽ ነገር እንግዲህ መርዛማ ምት የሚባሉ በተለይ በመልካም ጊዜያችሁ ባልተጣላችሁበት ጊዜ ያልተናገርሽው ያሽው ነገር ምናልባት እውነትም ሊሆን ይችላል። ነገር ግን ስትጣሉ የምትናገሪው ንግግር አለ። ለምሳሌ ቤተሰቦቹን እንግዲህ በፍቅር ሰዓት የሚጠሉሽ ወይም የምጣያቸው ከሆነ ነገር ግን በዛ ሰዓት አልነገርሽውም። ልክ ስትጣሉ ቤተሰቦችን እኮ በጣም ነው የምጠላቸው ብትዩ ትንሽ ያንቺን አለመብሰልም ሊያሳይ ይችላል። በፊት በፍቅር ሰዓት እወድሃለሁ አፈቅርሃለሁ ያልሽው የነበረውን ልክ ስትጣሉ ወድጄም አፍቅሬም አላቅም ብሎ መናገርም ይሄ ትንሽ ጥሩ አይደለም። እሱን ለመጉዳት ብቻ ብለሽ መጥፎ ነገሮችን መናገር አንቺን ከግምት ውስጥ ስለሚጠልሽ ከዚህ በፊት የምጠይውን ወይም ደግሞ ያልወደድሽውን ነገር አንስተሽ ወይም አስታውሰሽ ለመምታት መሞከር ጥሩ አይደለም። ምንም እንኳን የተናገርሽው ነገር እውነት ቢሆንም በጣም ይጎዳል። ስለዚህ ይሄ አንቺን አለመብሰልሽን በሌላ ሰዎች ዘንድ ግምት ውስጥ ሊከትሽ ይችላል። ሶስተኛ መናገር የሌለብሽ ከህይወቴ አስወጥቻለሁ ብለሽ መናገር ትክክል አይደለም። በተለይም ደግሞ በኤፒቪ ላይ ብሎክ ማድረግ፣ ስልክ ቁጥሩ ደሊት ማድረግ አይመከርም። እስከ መጨረሻው ያለየለት ነገር ከሆነ ነገሩ ነገ የመታረቅ እድላችሁን ጭራሽ ሊያጠበው ይችላል። ብትለያዩም በሰላም አንድ እንዳትለያዩ ያደርጋል። አንዳንዴ ይህን ነገር መናገር ሊሰራ ይችላል፣ እንደዚህ ማድረግሽ፣ ብሎክ ማድረግሽ፣ ስልክ ቁጥሩን ድሊት ማድረግሽ። ነገር ግን ብታደርጊው እንኳን ብልሃተኛና ብልጥ መሆን መቻል አለብሽ። በቀጥታ ከህይወት ያስወጥቻሉ ብለሽ ከምትናገሪ
ከህይወትሽ ለማስወጣት ሌላ ብዙ አማራጮች መንገዶች አሉ። የማይናገሩ ነገር ግን አደገኛ የሆኑ ብልሃትና ጥበብ ያላቸውን ነገሮች መጠቀም ትችያለሽ። አራተኛ የምንመለከተው እንግዲህ አብረን ካልሆንን ራሴን አጠፋለሁ። ለምሳሌ ካልታረቅን፣ አሁን ተጣልተናል፣ ካልታረቅን ከፎቅ ላይ ራሴን አጠፋለሁ፣ በመድኃኒት ራሴን እገድላለሁ፣ እታነቃለሁ። ይሄ በጣም አደገኛ ነገር ነው። መታነቅና ጭንቅላት ጋር የተያያዙ ጤንነቶች በጣም አደገኛ ነገር መሆናቸውን እንመለከታለን። እንደዛ ቢሰማሽ እንኳን ወደ ሕክምና መሄድን ያለብሽ እንጂ ይህን ነገር መጻፍ ወይም መናገር ከተጣላሹ ፍቅረኛሽ ወይም ባልሽ ጥሩ አይደለም። መጥፎ መንገድን በመጠቀም ለመታረቅ መሞከር ጥሩ አይደለም። በመታነቅና በእንደዚህ አይነት ነገሮች እንግዲህ መቀለድ ወይም ደግሞ እነሱን በመጠቀም የምንፈልገውን ነገር ለማግኘት መሞከር በጣም አደገኛ መሆኑን እህቶቼ ልትመለከቱ ይገባል። ከዚህ በተጨማሪ እኔ በተጣላን ጊዜ ወይም ጥል ውስጥ ያለን ሰዎች መናገር መጻፍ የሌለብን ብዬ የማስበው ካላንተ ህይወቴን መምራት ይችላለሁ ብለሽም መናገር ጥሩ አይደለም። አዲስ ጓደኛዬ ካንተ የተሻለ በጣም አሪፍ ነው፣ ወንድ ጓደኛሽ ማለት ነው፣ አዲስ የጠበሹ አሪፍ ነው ብለሽ መናገር። ፍቅር ወይም ደግሞ አልጋ ውስጥ እንግዲህ ሌሎች ወንዶች ካንተ የተሻሉ ናቸው፣ እኔ ካንተ ጋር ለምን እንደቆየው ግራ ገብቶኛል ብለሽ መናገር ማደገኛ ነው። እንደገና እንዳታናግረኝ ከዚህ በኋላ አጠገቤም እንዳደርስ ብሎ መናገርም በጣም አደገኛ ነገር ነው። እንግዲህ እነዚህን የምትናገሪው ምናልባት ከቆረጠልሽና እንደማትታረቂ እርግጠኛ ከሆንሽ ነው እንጂ በስሜት ውስጥ ሆነሽ ታረቂ አትታረቂ ሳታውቂ እነዚህን ነገሮች መናገር ጥሩ አይደለም ብዬ አስባለሁ። ስለዚህ የተወሰነ ሀሳቦች ልስጣችሁ ማድረግ የሌለባችሁ። ለምሳሌ ስትጣሉ እንዲመለስ መለመን መለማመጥ በጣም አደገኛ ነገር ነው። ወንድ ልጅ ስትለማመጩ የበለጠ ካለኔ ይሄ መኖር አትችልም ብሎ ይኮራል፣ ሊመለስም አይችልም። ከዚህ በተጨማሪ የድሮ ፍቅራችሁን ሁኔታ እያነሳሽ ለምሳሌ ለምን እንደተጣላችሁ ፋይት ያደረጋችሁበትን የተሰዳደባችሁትን ነገር ያደረገሽን መጥፎ ነገር ዛሬ ላይ ማንሳት በጥል ጊዜ ጥሩ አይደለም። አፈቅርሃለሁ ወይም እወድሃለሁ ብለሽ ዛሬ ላይ ከዚህ ፊት ሳትነግሪው ልክ ስትጣሉ ይሄን ነገር በሜሴጅ መጻፍ ወይም መናገር ጥሩ አይደለም። ጊዜ ስለ አይደለም ማለት ነው። ጊዜና ቦታ መጠበቅ አለብን። የምንናገራቸውን ነገሮች ከንዴት የተነሱ ንግግሮችንም መናገር የለብሽም። አንዳንዴ ስሜታችን ከፍ ሲል ይሄ ምክንያታዊነት ወይም ደግሞ እውነተኝነት በጣም ዝቅ ይላል። ንዴት ውስጥ እውነት ቦታ የላትም። ስለዚህ በንዴት ጊዜ ይህን ማድረግ የለብንም። ያለሱ የገጠመሽን ድብርት ያለሱ መጥፎ ስሜት መሆንሽንም ደግሞ ለሱ መንገር የለብሽም። ምንም አይጠቅምም። መለያየታችሁ የእሱ ችግር ወይም ጥፋት እንደሆነምና መንገርና መውቀስም ጥሩ አይደለም። ለመጨረሻ ጊዜ እድል ስጠኝ ወይም ደግሞ ይህን ነገር ለመጨረሻ ጊዜ እንሞክር ብለሽም ደግሞ መጨቅጨቅና መለማመጥ የበለጠ ነገሮችን መጥፎ ያደርጋል። ስለዚህ የተጣላን ሰዎች ዛሬ ላይ ካለን፣ በመጥፎ ስሜት ውስጥ ያለን፣ የተራራቀን የተኮራረፍን ሰዎች ካለን ዛሬ ላይ የምንናገረውን ነገር በደንብ መለየት መቻል አለብን። ከዚህ በተጨማሪ ማውራት ከቻልን፣ ኮሚኒኬት ማድረግ ከቻልን በጣም አሪፍ አሪፍ ነገሮችን ብንነጋገር ይሻላል እንጂ ወደ መጥፎ ስሜት ውስጥ የሚከቱ ወይም ደግሞ አንዱኔ በላይ አንዱኔ በታች የሚያደርግ ነገር መነጋገር የበለጠ ነገሮችን እያባባሰ ይሄዳል የሚል ሀሳብ አለኝ። እስቲ እናንተ በምትጣሉበት ጊዜ ወይም ደግሞ በተጣላችሁ፣ በተኮራረፋችሁ፣ በተዘጋጋችሁ፣ በተለያያችሁበት ጊዜ ከፍቅረኛችሁ ጋር ምን አይነት ወሬ አውርታችኋል? የትኛው ትክክል ነው፣ የት ትክክል አይደለም የሚለውን ከስር ጻፉልን። ስላዳመጣችሁኝ እናመሰግናለን። መልካም ጊዜ ለእናንተ ለወንድሞቼ እላለሁ። ቴንክ ዩ።